sama Abu Kawan Pemerintah Sekrus Doang dan Amin. Kita dah bersama Sekrus Sekimamus Kita kerja Semua asal Sambilan Terumpi Basement Belak Ground Plus 5 Kutnaga Insa Jumlah Sarah Fidimgai Zari Nahasi Salah Sakan Berhentisi Masalah Sus Amin Pemerintah Berdutsu Amuna Nankan Zidik Yanti Sahabawa Nena Yeburagi Agar Sekrus Nika Papa Senna የክርስቶስ ሲኖዶስ አባል በክብር ተቀመጠ። አዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ክቡር መልአከ ሰላም መምህር ለይኩን አያሌው የዚህ ታሪካዊ ታላቅ ደብር አስተዳዳሪ የተከበራችሁ የአዲስ አበባ ሀገረ ስብከት የየመምሪያ ኃላፊዎች የተከበሩ አቶ አበበ ሳህሉ የደብራችን የሰበካ መንፈሳዊ ጉባኤ ምክትል ሊቀመንበር የተከበራችሁ የደብራችን አገልጋይ ካህናት ቀሳውስት ዲያቆናትና ሊቃውንተ ቤተክርስቲያን መምህራን የተከበራችሁ የገዳማትና የአድባራት ሰንበት ትምህርት ተወካዮች የተከበራችሁ ጥሪ ተረራላችሁ የመንግስት የሥራ ኃላፊዎች አርቲስቶች እንዲሁም መምህራንና መምህራት ይህችን ቀን በጉጉት የምንጠብቃት የሰንበት ትምህርታችን አባላት እንኳን ለዚህች ታሪካዊ ቀን እንኳን አደረሳችሁ እንኳን ደህና መጣችሁ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ አሳሳቢነት በብፁዕ ወቅዱስ አቡነ ባስልዮስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ መልካም ፍቃድ በወቅቱ የደብሩ አስተዳዳሪ በነበሩት በመልአከ ሰላም ሳሙኤል ተረፈ የበላይን ጠባቂነት በዛን ጊዜ የደብሩ አገልጋይ በነበሩ ዲያቆን ወንድማገኝ በኋላ በ1983 በብፁዕ ወቅዱስ አቡነ መርቆሪዮስ ፓትርያርክ
رزالي كان وابقاسا زيت وقتها عمبرو تأج بصوه أبنى تقرأي معنوط يمراب شواها غرس بكات لقى وابقاسونو بتشوموت عباس سبسابينت بتقيت وقتاتوش يكدوس استيفانوس مهابر بميل تمسرطة أقول قلو توم يهدئ عون زعناتنا وقتاتوش البامع السباسب قال إكسابيرن مستمرنا لقدس بتلستان تتكي ما فرح نبر بزيان بزيه سنبرت من فيتاتشن أقول قلو تيمي سنبت وقتاتوشن هزعنات يمين ماربت عدراش بسفاس لي سلساس الدست أما تمرت بدل الرقو يمن قلت لو تخواج وجي كدبر توبسو اسكاكر بكزي درس ياسوالا تمر سنبت ينبرونا أهم دين أقول قلو تكسد بما يدينيو فين فين يتمر تبيت በቀርሞ አጠራር የቅዱስ ስጢፋኖስ መንፈሳዊና አንደኛ ደረጃ ትምህርት ቤት ነበር። በቅዱስ ስጢፋኖስ መንፈሳዊና አንደኛና ደረጃ ትምህርት ቤት ቅጽረ ግቢ ተጀመረው አገልግሎት በ1966 ዓመተ ምህረት የመንግስት ለውጥ ተከትሎ በወቅቱ በጊዜያዊ ወታደራዊ መንግስት የወጣት ማህበራት ሲዘጉ ሰንበት ትምህርታችንም ለጊዜው ለሶስት ዓመታት ያክል ተዘግቶ ነበር። በ1969 ዓመተ ምህረት በድጋሚ ዛሬ በህይወት ስጋ የሚገኙት በመምህርት አስቴር ሾንኮሬና ወይዘሮ ክብነሽ ቀጸላ እንዲሁም ዛሬ በህይወት ስጋ በማይገኙት በማሆይ አስካለ ማርያም አማካኝነት በአጥቢያው የሚገኙ ህፃናትና ወጣቶችን በማሰባሰብ በድጋሚ ማህበሩ ቢመሰረትም ህፃናቱንና ወጣቶቹን የሚማሩበትና አገልግሎት መስጫ የነበረውን ቀድሞ የደብሩ ዞታ የነበረውን የቅዱስ ስጢፋኖስ መንፈሳዊና አንደኛ ደረጃ ትምህርት ቤት በመንግስት ካዎች ጂ ካዋጁ ጂ በመወረሱ ምክንያት እና በደብሩ አጽር ዙሪያ ለመማሪያና ለመንፈሳዊ አገልግሎት የሚሆን አዳራሽ ባለመኖሩ በቀድሞ በቴሌ ማጠገብ በነበረች ትንሽ መጠለያ አገልግሎቱ በድጋሚ ተጀመረ። ምስጋና ለደብሩ አቃቤ ለአባ ብሩክ ይሁንና የሰንበት ትምህርታችን መገልገያ ንዋተ ልብስ ሰባት በደብሩ ምድር ቤት በሳቸው አማካኝነት የሚቀመጥ ነበር። ይህን ብቻ ሳይሆን የደብሩ ምድር ቤት በተለይ በደብራችን ክብረ በዓል በሚሆንበት ጊዜ የአዳር መርሃ ግብር ሲዘጋጅ የተለያየ አርባራትና ገዳማት ሰንበት ትምህርቶችን በመጋበዝ በጋራ መርሃ ግብርም ይዘጋጅበት ነበር። በ1975 ዓመተ ምህረት ዛሬ ደብሩ ቤተልሔም የሰራበት የሚገኘው ቦታ ላይ በደብሩ ሰበካ ጉባኤ መልካም ፈቃድ በወቅቱ በነበሩ የሰንበት ትምህርታችን ወጣቶች በጣም ትንሽ የሆነች የጭቃ ቤት አዳራሽ ተሰርቶ በዚያ ውስጥ ይሰጥ የነበረው አገልግሎት እየሰፋ በመምጣቱና በ1983 ዓመተ ምህረት የመንግስት ለውጥን ተከትሎ በሀገራችን የበዛውን የመናፍቃንን እንቅስቃሴ ለመግታት የሰንበት ትምህርት ቤቶች አገልግሎት ዘመኑን የዋጀ ማድረግና መጠናከር እንዳለበት በሚገባ የተገነዘቡት የሰንበት ትምህርት ቤቶችን ወጣቶች በተደጋጋሚ ጥያቄ በማቅረብ ዛሬ የሰንበት ትምህርት ቤታችን እየተገለገለበት የሚገኘውን አዳራሽ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወጨጌ ዘመን በረከተ ሃይማኖት የዓለም ሃይማኖቶች ምክር ቤት ፕሬዝዳንት የዓለም ሃይማኖቶች የሰላም ክብር ፕሬዝዳንት ትእዛዝ ሰጪነት በ1986 ዓ.ም ለሰንበት ናችን ተሰጥቶ መንፈሳዊ አገልግሎት እየሰጠንበት እንገኛለን። ዛሬ ቅድስት ቤተክርስቲያን ከሰንበት ትምህርት ቤቶች ብዙ ነገር እንደምትጠብቀን ነው። ይህንን ቅድስት ቤተክርስቲያን እንዲሁም ሀገራችን ኢትዮጵያ የምትጠብቅብን በበጎ ስነምግባር የታነጸ በሃይማኖት የተነከረና ሀገር ወዳድ የሆነ ትውልድ ለማፍራት ያስችለን ዘንድ የምንገለገለበትን አዳራሽ ረጅም እድሜ በማስቆጠሩ እንዲሁም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ለሰንበት ትምህርቶች ማዳረሻ መምሪያ ያወረደውን የሰንበት ትምህርቶች የትምህርትና የመንፈሳዊ አገልግሎት መዋቅር ማሳካት የማይቻል በመሆኑ ቅዱስ መጽሐፍ እንዳዘዘ ዘመኑን ይዋጃችሁ ነው። ወደ ኤፌሶዎች ምዕራፍ 5 ቁጥር 16 እንዳለ ዘመኑን ይዋጀ መንፈሳዊ አገልግሎት ለመስጠትና ለቅድስት ቤተክርስቲያን ብሎ ለሀገር ለወገን የሚጠቅሙ የማይነጠብ ትውልድ ለማፍራት ሰንበት ትምህርታችን ባለሙያዎችን በማስጠናት ቤዝመንት ፕላስ ጂ ፕላስ 5 የሆነ ሁለገብ ህንፃ ለማሰራት ከአዲስ አበባ ሀገረ ስብከትና ከደብራችን ሰበካ ጉባኤ ፍቃድ በማግኘት እንዲሁም አስፈላጊውን የሆነውን የጽሑፍና ህጋዊ የሆነ ሰነዶችን ከሚመለከተው አካል የሥራ ፍቃድ በማጠናቀቅ በዛሬ ዕለት በብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የመምሪያ ኃላፊዎች
የገራማትና የአድባራት አስተዳደሮች የሰንበት ትምህርት ቤት ተወካዮች የደብራችን ካህናትና ምዕመናን እንዲሁም የሰንበት ትምህርታችን ወጣቶችና ህፃናት በተገኙበት ለማስቀመጥ በመተዳደራችን እጅግ ደስ ይላል። በመጽሐፍ የሰማይ አምላክ ያከናውንልናል እኛም ባሮቹ ተነስተን እንሰራለን። መጽሐፈ ነህምያ ምዕራፍ 2 ቁጥር 4 እንደተባለው በሙሉ ልብ ረድኤተ እግዚአብሔርን አጋዥ በማድረግ በቀዳሚ ሰማዕት በሊቀ ዲያቆናት ቅዱስ እስጢፋኖስ ተራዳይነት ለመስራት በፍጹም ቁርጠኝነት ተነስተናል። ብፁዕ አባታችን አቡነ መልከጼዴቅ፣ ብፁዓን አበው ሊቃነ ጳጳሳት፣ አባቶች ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራንና ምዕመናን እንዲሁም የመንግስት መስሪያ ቤት ኃላፊዎች፣ የደብራችን ወጣቶችና ህፃናት፣ የነገቱ ቤተክርስቲያን ለማየት ዛሬ የሰንበት ትምህርት ቤቶች ማጠናከር አስፈላጊ ነው። በመሆኑ ያሰብነው እንዲሳካ ያቀድነው እንዲሰምር ከጎናችን በመሆን በጸሎት በሐሳብ በቁስ በመሳሰሉት ነገሮች ሁሉ ከጎናችን እንድትሆኑ መልእክታችንን እናስተላልፋለን። በመጨረሻ ይህችን ቀን በጉጉት ስንጠብቋትና ስንናፍቋት ለነበራችሁ ውድ የሰንበት ትምህርታችን አባሎቻችን ይህችን ቀን እንድናይ ለፈቀደልን ለልዑል እግዚአብሔር ምስጋና እያቀረብ እንኳን ደስ አላችሁ ለማለት እወዳለሁ።